ሰላም በዚህ ቪዲዮ ሌክቸር ደግሞ ምናየው እንግዲህ foreign policy dimension የሚለው ነው ይሆናል። So the foreign policy dimension, right? The analysis of foreign policy behavior can also be done along the number of specific dimensions. እንግዲህ ብዙ ዳይሜንሽኖችን በመጠቀም የአንድን ሀገር ፎሬን ፖሊሲ ባህሪ ምን ማድረግ እንችላለን መገምገም እንችላለን ማለት ነው። keeping in the mind that the behavior can change over time. እንግዲህ አንድ ሀገር ፎሬን ፖሊሲ behavior ከታይም ወይም ከጊዜ ጊዜ ይለዋወጣል። different style of leadership የተለያየ የአመራር ሂደት ሊከተል ይችላል and circumstances የተለያየ ሁኔታዎች መሰረት አድርጎ ሊቀያየር ይችላል። እንግዲህ ምክንያቱም አንድ ሀገር ኢትዮጵያ ለምሳሌ በ1990 የነበራት ፎሬን ፖሊሲ ቢሄቪየር እና አሁን ያላት ይለያያል ራይት። ሁሉም ነገር ከሁሉም ሀገር የተለያየ ይሆናል ማለት ነው ቫሪ ያደርጋል። so these dimensions include alignment እነዚህ ዳይሜንሽን የምንላቸው ዳይሜንሽኖች ሶስት ናቸው። እዚህ ዳይሜንሽን የምንላቸው ሶስት ናቸው። እነዚህ አላይመንት የምንላቸው አሉ ስኮፕ ሞዱለስ ኦፕራንድ የምንላቸው ናቸው ራይት። ሞዱለስ ኦፕራንድ የምንላቸው ሶስት ዳይሜንሽኖች አሉ። እነዚህ ፈተና ዳይሜንሽኖች ጥቀሱ ከተባላችሁ እነዚህ ፈተና ጥቅሳላችሁ ማለት ነው። what are the dimension ወይ list the dimensions of foreign policy ብትባሉ እንግዲህ አላይመንት አለ ስኮፕ አለ ሞዱለስ ኦፕራንድ ወይም ይሄ ሞዱለስ ኦፕራንድ ማለት ሞድ ኦፍ ኦፕሬሽን ማለት ትችላላችሁ። so a brief discussions of such foreign policy behaviors is like እነዚህ በደንብ ይብራራሉ ነው የሚለው ከዚህ በታች። ለምሳሌ አላይመንት ምንለው alignment. One can speak of alignment tendencies in particular whether national leaders choose to ally with certain countries or to maintain neutral. እንግዲህ አላይመንት ምንለው አንድ ሀገር ከሌላ ሀገር ጋር ምን መሆን ትችላለች አላይመንት መፍጠር ትችላለች ወይ አለመፍጠር ትችላለች ከሌሎች ጋር መጎራበት ማለት ነው። ፍሬንድሺፕ መፍጠር ትችላለች ወይም አትችልም የሚለው ነገር የሚል ነው ማለት። so the focus of here is not to discuss the alignment right. focus ምንድነው to discuss alignment ዲስከስ ለማድረግ አይደለም ወይም configuration at the international level አይደለም as in the form of bipolarity or multipolarity but we are discussing the alignment decisions of individual states or governments ነው። እንግዲህ ለምሳሌ a country alignment behavior can vary from time to time. እንግዲህ አንድ ሀገር አላይመንቷ ከጊዜ ወደ ጊዜ ሊለያይ ይችላል። so changing circumstance during depending on the changing circumstance እንደ ሁኔታዎች ማለት ነው and policy decisions እንደ ፖሊሲ ውሳኔያችን ማለት የተለያየ ፖሊሲ ስንጠቀም የተለያየ አይነት አላይመንት እንጠቀማለን ማለት ነው right. so yet one can identify the alignment tendency such as ለምሳሌ እነዚህ አላይንስ ምንላቸው ወይም አላይመንት ምንለው በሶስት ይከፈላል ማለት ነው። አላይንስ ምንለው አለ ኒውትራሊቲ ምንለው አለ እንዲህ ደግሞ ነን አላይመንት ምንለው አለ ማለት ነው። ስለዚህ አላይመንት የሚለውን ነገር what are the types of alignment ካላችሁ አላይንስ ኒውትራሊቲ and ነን አላይመንት ናቸው ማለት ነው። እያንዳንዳቸውን በደንብ ስናይ አላይንስ ምንለው መጎራበት ነው። ለምሳሌ ከሌሎች ሀገሮች ጋር አንድ ሀገር ከሌሎች ሀገር ጋር መደራጀት ማለት ነው መጎራበት ማለት ነው። አድማ መፍጠር እንደማለት ነው በአንድ ላይ ሆኖ ራስን ዲፌንድ ማድረግ እንደማለት ነው። so alliance are formal agreement right. it's formal agreement to provide mutual military assistance right. ወታደራዊ የሆነ ምን አሲስታንት ለመተጋገዝ ማለት በወታደራዊ ኃይል ለመተጋገዝ as such carry legal weight and certain benefit as well as risk ነው right. ጥቅሞችም አሉት ጉዳትም አለ። ለምሳሌ ኢትዮጵያ ለምሳሌ አላይመንት ብትሰራ አላያንስ ብትሆን ከሌሎች ሀገሮች ጋር ሪስክም አለው ጥቅምም አለው ማለት ይሄ ማለት ግልጽ ሳደርግላችሁ እዚህ ጋር ለምሳሌ ኢትዮጵያ ከአሜሪካ ጋር አላያንስ ብትፈጥር ጓደኝነት ወዳጅነት ብትፈጥር ወይም በሚሊታሪ መተጋገዝ ማለት ነው ሌላ ሀገር ሲወራት መተጋገዝ ለምሳሌ አሜሪካ ሌላ ሀገር በሚወራት ጊዜ የራሷ ሚሊታሪ ወታደሮች ወደ አሜሪካ ትልካለች ማለት ነው ለማገዝ። ይሄ አንዱ ጉዳት ነው ማለት ነው። ምክንያቱም በዛ ጊዜ ወታደሮቿን ታጣለች። በዛ ጊዜ ደግሞ ወታደሮቿን ወደ ሌላ ሀገር በሰደደች ጊዜ ሌላ ሀገር ደግሞ ሊወራት ይችላል ማለት ነው። ፕላስ ደግሞ ሌላኛው ጥቅሙ ደግሞ ምንድነው ለምሳሌ ኢትዮጵያ አሜሪካ የምታገዝ ከሆነ በወታደራዊ ኃይል ሜቢ እኛ ደግሞ በተወረነ ጊዜ አሜሪካ ልታግዘን ትችላለች
ማለት ነው። ልክ እንደዛ አይነት ሶ እዚህ ጋር ምን አለው ጥቅምም አለው ጉዳትም አለው ማለት ሶ allied countries እነዚህ የተጎራበቱ ሀገሮች can pool their military resource right acquire access to foreign base and state our territory that enemies are on the notice we will be denied them by force if necessary. So yet analyze state risk interference by allies in its domestic affairs and possibility being dragged. እንግዲህ እንዳልኩት አንድም ጥቅም አለው አንድም ጉዳት አለው የሚለው ነው እዚህ የሚያሳየው። ኒውትራሊቲ የምንለው ደግሞ ምንም አሊያንስ አለመፍጠር ብቸኛ መሆን ማለት ነው። ከማንም ጋር ጉርብትና አለመፍጠር ማለት ነው። So is a stance of formal non-participation in the world affair ከምንም ወርልድ አፌር ጋር ፓርቲሲፔት አለመሆን ማለት ነው። So by keeping low profile ራስን ዝቅ አድርጎ neutrality may avoid what some of the problem associated with alliance እና ኒውትራሊቲ የምንለው አንዳንድ ጥቅም አለው። ምክንያቱም ለምሳሌ አሊያንስ በመፍጠር የሚመጡ ችግሮች አሉ። ለምሳሌ እኛ ከሌሎች ሀገሮች ጋር ተጎራብተን አሊያንስ በምንፈጥርበት ጊዜ የነዛ ጠላቶች እኛ ጋር ጠላት ይሆኑና ማለት ነው። ስለዚህ ይህን አይነት እንትን ለማስቀረት አንድ ጥቅም አለው። particularly the generations of potential enemies and counter alliance እነዚህ የተለያየ ጠላቶችን ከማፍራት እንድናለን ማለት ነው። አሊያንስ ካልፈጠርን ኒውትራል ከሆነ right so however neutral must also be aware that if war clouds gather there may be what no one commit to provide protective military umbrella እና ይሄ ደግሞ አንድ ጉዳቱ ምንድነው ሜቢ እንኳን ሌላ ሀገር ቢወራው ያችን ሀገር ቢወራት ማንም አይቆጣጠራትም ማንም አይከላከላትም ማለት ነው ማንም አይግዛትም ማለት ነው so ለምሳሌ ስዊዘርላንድ is one country that has carried neutrality to the extreme case in refusing membership to the United Nations till 2022 እንግዲህ እስከ 2002 ድረስ ኒዘርላንድ የምትባል ሀገር ስዊዘርላንድ የምትባል ሀገር ምንም አይነት አሊያንስ አልፈጠረችም ኒውትራል ነበረች right ኒውትራል ነበረች so while the term alignment ምንለው እንግዲህ are used above refers to what formal agreement እንግዲህ alignment ምንለው ነገር ፎርማል ህጋዊ የሆነ አግሪመንት ስምምነት ነው አሊያንስ ኦር ኒውትራሊቲ ነው right አሊያንስ ሊሆን ይችላል alignment ሊሆን ይችላል alliance ሊሆን ይችላል neutrality ሊሆን ይችላል ማለት so it can also describes the general affective orientations of a country that means which state or state tends to side with one key issues countries can tilt towards one side or another in some strategic issue without necessarily becoming part of formal alliance for example Israel which is not a formal ally of United States has sided with the United States on many issues right ለምሳሌ እዚህ ጋር ለምሳሌ እንደና alignment የሚለውን ደግሞ ስናይ has been what foreign policy patterns of most developing states ነው ነን alignment ምንም አይነት alignment አለማድረግ የብዙ የታዳጊ ሀገሮች መርህ ነበር በመቼ ኮልድ ዋር ጊዜ ብዙ ነን alignment ሙቭመንት ነበራቸው ማለት ነው most developing countries had a movement non-alignment movement right in which they called for a new foreign policy path or choice to be followed disregarding both the west and the east blocks what politics and alliance right although that was practically impossible so non-alignment movement has a noble agenda that called for the south cooperation ማለት ነው south cooperation ምንለው ነበር ማለት ነው so scope ስናይ ደግሞ scope ስናይ a second foreign policy dimension ምንለው is the scope of a country activity and interest ነው የአንድ ሀገር scope ምን ይመስላል አክቲቪቲዋ ተግባሯና ኢንተረስቷ ፍላጎቷ ስኮፕ ምን ያህል ነው የሚለውን የሚያሳየን ነው ማለት ነው so some countries have extensive አንዳንድ ሀገሮች በጣም ኤክስቴንሲቭ የሆነ far reaching የሆነ ኢንተርናሽናል ኮንታክት ይኖራቸዋል በጣም ሰፊ የሆነ
ከብዙ አገሮች ብዙ ክልል የሚያካልል ግንኙነት ይኖራቸዋል አንዳንድ ሀገሮች ዌል አደርስ ሃቭ ሞር ሊሚትድ አክቲቪቲ አብሮድ ሌሎች ደግሞ በጣም ሊሚትድ የሆነ ግንኙነት ያለው ይኖራቸዋል ማለት ነው። ሶ ካንትሪስ ስኮፕ ኦፍ ኮንታክት ካን አፌክት ዘ አውትካም ኦፍ ዲስፒዩትስ ኤንድ ክራይሲስ ነው። እንግዲህ የአንድ ሀገር ስኮፕ ኦፍ ኮንታክት ካን አፌክት ዘ አውትካም ኦፍ ዲስፒዩትስ የዲስፒዩታን አፌክት ያደርጋል ማለት ነው። ዊዝ ሪጋርድ ቱ ዘ ስኮፕ ኦፍ አክቲቪቲስ a state has an international relation, one can identify at least 3 patterns of foreign policy behaviors. እንግዲህ እዚህ ስኮፑን ለመረዳት ቢያንስ 3 ፓተርን ፎሬን ፖሊሲ ቢሄቪየሮች ማወቅ አለብን ራይት። ምክንያቱም some of actors act in global terms ነው። አንዳንዶቹ በግሎባል ተርም በዓለም አቀፋዊ ተርም አፌክት ያደርጋሉ ወይም ስኮፕ አላቸው። ስኮፓቸው ዓለም አቀፋዊ የሆነ ማለት ነው በስፋት የሆነ። ሌሎች ደግሞ ሪጂናል ናቸው። ሪጂናል ክልላዊ የሆነ ለምሳሌ ክልላዊ ስንል ለምሳሌ ኢትዮጵያ ከምስራቅ አፍሪካ ሀገር የምታደርገው ግንኙነት ከሆነ ይሄ ክልላዊ ሪጂናሊዝም እንለዋለን፣ ሪጂናል ተርም እንለዋለን። and those follow policy of isolationism ምንለው ደግሞ አለ። ሌላ ደግሞ አይሶሌሽኒዝም ራስን ማግለል ወይም ከምንም ግንኙነት አለማድረግ ነው ራይት። ስለዚህ ስኮፕ ምንለውም በስንት ይከፈላል? በ3 ይከፈላል። እነዚህን መለየት አለባቸው። ማን ተብለው? ግሎባል ተርም፣ ሪጂናል ተርም and አይሶሌሽኒዝም ብለን እንከፍላቸዋለን ማለት ነው። ግሎባል ተርም ማለት በዓለም አቀፍ በስፋት ፎሬን ፖሊሲ ስኮፓቸው በጣም ሰፊ የሆነ ለምሳሌ አሜሪካ አሁን ከሁሉም ሀገር ጋር ምን አላት? ግንኙነት አላት። ይህ ምንድነው? ግሎባል ተርም ነው አክት የምታደርገው ማለት ነው። ሪጂናል ተርም ማለት ደግሞ ለምሳሌ ኢትዮጵያ ከምስራቅ አፍሪካ ጋር ከጉራባች ሀገሮች ጋር የምታደርገው ከሆነች የሪጂናል እንለዋለን። አይሶሌሽኒዝም ምንለው ደግሞ ምንም አይነት ግንኙነት አለማድረግ እንደማለት ነው። ስኮፓ በጣም አገር ውስጥ ብቻ የሆነ ለማለት ነው። ስለዚህ እያንዳንዶች ስናይ ማጀር ፓወርስ ኢንተርናሽናል ሪሌሽን በጣም ፓወር አላቸው የሚባሉ በዓለም አቀፍ ላይ ያሉ እያንዳንዳቸው ስቴቶች ምንድናቸው? ለምሳሌ ሞስት ፓወር in international relation have historically been that have defined their interest in global term በጣም ፓወር አላቸው ምንላቸው ግሎባል ተርም ነው አፌክት የሚያደርጉት። ለምሳሌ እንደ አሜሪካ right interacting regularly with countries in nearly every region of the world በአንጻሩ ከሁሉም የዓለም ክፍል ጋር የሚገናኙ ናቸው። ለምሳሌ እዚህ ጋር አሜሪካ ነው የሚለው has often defined as international in global term ነው ግሎባል ተርም ላይ ነው ያላት ማለት ነው። and it has more to less the where with and capability of influence world events right world events. So despite it has been declining in the economic terms, the country's military presence and diplomatic communication in every part of the world make her global actors. እንግዲህ እቺ ግሎባል አክተር እንድትሆን አድርጓል ማለት ነው። ግሎባል ተርም አክተር እንድትሆን አድርጓታል። ከሁሉም ጋር መገናኘቷ ምን አድርጓታል? ግሎባል ተርም እንግዲህ በሁሉም በሚሊታሪም ፕሬዘንስ ናት፣ በኢኮኖሚም በጣም ከፍተኛ የሆነ የምታደርግ ናት። ስለዚህ ግሎባል አክተር ሆናለች ማለት ነው አሜሪካ። so most countries in the world are essentially what regional actors ናቸው። ብዙዎች የዓለም ሀገራት ምንድነው? ግሎባል አክተር ናቸው። ኢንተራክቲንግ primarily with neighboring states ነው። ከጎረቤት ሀገሮች ጋር ነው በብዛት የሚገናኙት። in the same geographical exceptions for the contact ነው ከጎረቤት ሀገሮች ጋር ያላቸው ግንኙነት frequently concerning economic issue such as trade በንግድ ሊሆን ይችላል። major actors like United States and China ምንላቸው ግን outside ነው በቃ ያላቸው ወይም በጣም ሰፊ ነው። just for example ሳውዝ አፍሪካ ምን ላለ ለምሳሌ ምንድነው እዚህ ጋር አገሮችን ብትይዙ የተሻለ ነው። ሳውዝ አፍሪካ ለምሳሌ ሪጂናል አክተር ነች ራይት። ሳውዝ ሪጂናል አክተር ነች። ለምን ሳውዝ አፍሪካ በደቡብ አፍሪካ አጠቃላይ ነው ኦፕሬት የምታደርገው ማለት ነው። ሶ ጀነራል ሳውዝ አፍሪካ በአጠቃላይ ታደርጋለች ፓርቲኩላርሊ ማለት ነው። most important actors in the regional organization such as ሳውዝ አረቢክ ምናምን ላቸው ናቸው ወይም አፍሪካ ዩኒየን ምንለው ኢንዲያ ምንላቸው can also consider as the most important actor in South Asia ናቸው። ስለዚህ እነ ኢንዲያ ምንላቸው ማለት ነው ሪጂናል አክተር ናቸው። ሪጂናል ቻይና ደግሞ ምንላት ኢንተር ኤዥያ ነው።
እንዲያውም ቻይና አክቲቪቲ ምንድነው ዶንት ሊት ሚ ቱ ኤዥያ ኦንሊ። እንግዲህ ቻይና እንግዲህ በሁሉም የዓለማችን ክፍል ፔኔትሬት እያደረገች ያለች ሀገር ነች። So the country well fed in the every regions of the world. The China is the best candidate to assume global responsibility and leadership now. ቻይና በጣም በስፋት እንግዲህ በጣም ሪስፖንሲብል የሆነች ሀገር ናች ማለት ነው። in recognition to this fact, America is doing everything to continue China economic progress and hence its role in the world. እንግዲህ አሜሪካ ብዙ ጊዜ ምንድን ቀረጽ እየጣለች ምን እያለች ቻይናን በኢኮኖሚ ትላላታለች ማለት ጭምቅ አርጋ ትይዛታለች። it must be noted that China has hugely engaged in its extraction activity and related investment in Africa. ቻይና በብዛት አሁን አፍሪካ ላይ በተለይ ኤክስትራክሽን የሆነ ለምሳሌ ማዕድን ቁፋሮ የተለያየ ኤክስትራክሽን ፕሮሰስ ላይ በጣም በስፋት ኢንጌጅ ያደረገች ያለች ሀገር ነች እና ግን አሜሪካ በተለያየ ስትራቴጂ ትይዛታለች ነው የሚለው። Sometimes in history, such as weakness or geographical remoteness, may cause the scope of a country foreign policy to become narrow, that isolation results. እና ብዙ ጊዜ በሂስትሪም እንደምንሰማው ብዙ ጊዜ እንግዲህ weakness or geographical remoteness ወይም ከአቅም ማነስ ሊሆን ይችላል ወይም የአካባቢ ምቹ አለመሆን ምንድነው ብዙ ጊዜ ያንዳንድ ሀገሮች ስኮፕ ምን እንዲሆን አድርጎታል አይሶሌሽኒዝም እንዲከተሉ ግዴታ ሆኖባቸው ወይም በቃ ምንም ናሮ የሆነ ሪሌሽን እንዲኖራቸው ከሌሎች ሀገር ጋር አድርጓል ማለት ነው። so this was the case with Burma ምንላት ሀገር በ1960 እና በ1970ዎቹ ውስጥ few countries have even ever been totally cut off from the outside world. ለምሳሌ ከአውትሳይድ ወርልድ cut off የሆነች and in the age of independence, interdependence, isolationism becomes an increasing less viable foreign policy orientations. So some of the known global actors such as United States of America, ለምሳሌ አሜሪካ፣ ቻይና፣ United States of America ወይም USSR ምንላት ራሽያ ምንላት ምናቸው have passed a period of relative isolationism and so many regional interests finally branching out into global concern. እና ማንኛውም አብዛኛው ሀገሮች ያው ብዙ ጊዜ አይሶሌሽንን ሲከተሉ እንደነበር ነው ያው ቀስ እያሉ ነው ወደዚህ የመጡት ነው የሚለው። ሶስተኛው ደግሞ ሞድ ኦፍ ኦፕሬሽን ወይም ሞዱለስ ኦፕራንዲ ያለው ነው። so in addition to the alignment and scope dimensions of a country foreign policy, we can also identify certain patterns of foreign policy behaviors on the basis of the modus operandi ወይም the method of operation ማለት ነው። method of operation የሚሰሩበት ሂደት ነው ያሰራር ሁኔታቸው ነው ማለት ነው። right, some countries often rely on the multilateral institutions to address different issues. right, አንድ ሀገሮች ከብዙ ሀገሮች ጋር ይገናኛሉ ምናቸው ችግራቸውን ለመፍታት ማለት ነው። right, so still others very much rely on unilateral means. አንዳንዶቹ ደግሞ የእርስ በርስ ወይም አንድ ላንድ ብቻ የሆነ ግንኙነት ብቻ አላቸው ችግራቸውን አድሬስ ለማድረግ ማለት ነው። so they may choose to solve the problems by themselves እና አንዳንዶቹ ፕሮብሌሞችን በራሳቸው ብቻ ይፈታሉ ማለት ነው። ከራሳቸው ብቻ ዲል ያደርጋሉ። the more multilateral state እንግዲህ በጣም አንድ ሀገር ከብዙ ሀገር ጋር ፕሮብሌሞችን ሶልቭ ለማድረግ ከጣረች greater tendency to seek solution to problems ያንን ፕሮብለም የመፍታት ትልቅ ካፓቢሊቲ ኖራታ ማለት ነው። through diplomatic forums in several states participate such as United Nations. ለምሳሌ United Nations rather than utilizing purely bilateral country to country approach. እንግዲህ አሁን ባይላተራል የሆነ ወይም አንድ ላንድ ከሆነ ግንኙነት በብዛት ዩናይትድ የሆነ ኔሽን በአንድ ላይ ዩናይትድ ኔሽን አሁን የብዙ ሀገሮች ስብስብ ነው ችግሮችን ለመፍታት ባንድ ወደ 190 ምናምን ሀገሮችን አሁን እንዲያውም ሁሉም ሀገር ኦልሞስት 200 ምናምን ሀገር አለ ያው የዩናይትድ ኔሽን አባል ነው። ያ ምንድነው ብዙ ሀገሮች ባንድ ላይ ፕሮብሌሞችን ሶልቭ እንዲያደርጉ ይረዳቸዋል ማለት ነው። ከምን ይልቅ ባይላተራል ከሚሆን ይልቅ ምክንያቱም ባይላተራል ስንሆን አንድ ላንድ ከሆነ ብዙም ችግር የመፍታት አቅም አይኖረንም። ለምሳሌ የምን ማለት መሰላችሁ ልክ እናንተ ብዙ ጓደኞች ሲኖራችሁ ማለት ስትሮንግ የሆኑ ጓደኞች በሚኖሩችሁ ጊዜ
ትምህርት ላይ ሊሆን ይችላል ልትተጋገዙ ትችላላችሁ በጣም ጥያቄዎችን በመስራት ምክንያቱም የተለያየ ተማሪ የተለያየ ታለንት አለው አይደል ያንን ፊዚክስ የሚችል ማትስ የሚችል የተለያየ ታለንት ያለው በደንብ ልትረዳዱ ትችላላችሁ ልክ ሀገሮች ላይም ልክ እንደዚህ ነው አንድ ነው ራይት ምክንያቱም አንድ ሰው ብቻውን ከሆነ ደግሞ አንድ ሰው ደግሞ በሁሉም ነገር ደግሞ ስማርት መሆን አይችልም ስለዚህ የሚያግዘው ሰው ያስፈልገዋል በራሱ ጀስት ፕሮብለም ሶልቭ የማድረግ አቅሙ ሊሚትድ የሆነ ነው ማለት ነው ልክ ሀገሮች ላይም ይህ ፕሪንሲፕል ይሰራል ማለት ነው ይህ ማለት ነው ሌላ አይደለም so most developing countries multilateral approach to address many issues to concern እንግዲህ በጣም አንዳንድ በጣም በማደግ ላይ ያሉ ሀገሮች መልቲላተራል አፕሮች ይጠቀማሉ ራይት ከብዙ ሀገሮች ጋር ይገናኛሉ ለምንድን ነው የተለያየ ኢሹዎች አሉ ጉዳዮችን ለመፍታት ማለት ነው ፕሮብሌሞች ሶልቭ ለማድረግ so the multilateral forum would enhance collective bargaining power እንግዲህ ምን ያደርጋል enhance collective bargaining power of these countries vis-a-vis other developed countries እንግዲህ ከሌሎች ታደጉ ሀገሮች አንፃር ስናየው እነዚህ ያላደጉ ሀገሮች መልቲላተራል የሆነ ፎረም ወይም ባንድ ላይ ተሰባስበው ችግሮችን በመፍታት ፓወር ያገኛሉ ማለት ነው so in addition establishing bilateral relation ወይም establishing embassies ወይም assigning diplomatic staff are often found to be costly ግን ብዙ in addition እነዚህ bilateral ሪሌሽኖች አንድ ላንድ የሆነ እንትኖች አሁን ኤምባሲ ለማድረግ ወይም ዲፕሎማቲክ ስታፍ ለመፍጠር ምንድነው ኮስቲ ነው በጣም ውድ ነው regardless of the power and capability cohesion so countries may opt to use a multilateral framework as the best strategy to address issues with a spirit of cooperation and peace ነው ስለዚህ ብዙ አገሮች የሚፈርጡት ምንድነው ብዙ አገሮች የሚመርጡት ከባይላተራል ከሌሎች ይልቅ መልቲላተራል ፍሬምወርክ ነው ብዙ አገሮች ባንድ ላይ ሆኖ ኮኦፕሬት አድርጎ ማለት ነው ኮኦፕሬት ማድረግ ራይት ባንድ ላይ ችግሮችን አድሬስ ማድረግ ፕሮብለም አድሬስ ማድረግ ችግሮችን መፍታት ለምሳሌ ጀርመንን ብናይ ኢኮኖሚክ ፓወር through its economic power is known as multilateralistic in external relation አሁን ጀርመን ምንድነው multilateralistic ናት ብዙ የስካንዲቪያን አገሮች በዚህ multilateralistic framework ይጠቀማሉ ማለት ነው right whereas countries may opt to rely on unilateral means of setting different issues with other countries አንዳንድ ሀገሮች ደግሞ that have strong economic and military muscles they would prefer this approach to settle problems አንዳንድ ደግሞ በጣም ኢኮኖሚ መስል ያላቸው ወይም በጣም ያደጉ ሀገሮች ምንድነው ዩኒላተራል የሆነ settling different issue ይጠቀማሉ ማለት ለምሳሌ አሜሪካ በጣም ፓወር ስላላት በጣም ፓወር ካላት ጋር ከሌላ ሀገር ጋር ሆነ አንድ ላንድ የሆነ ግንኙነት ልትመርጥ ትችላለች ያ መብቷ ነው በጣም ግን ብዙ ጊዜ ፕሪፈር የሚሆን ለምሳሌ በማደግ ላይ ያለው ደሃ ሀገሮች ብዙ ሀገሮች ባንድ ላይ ሆኖ ችግሮችን ሶልቭ ሲያደርጉ በጣም አሪፍ ሁኔታ ይፈጥርላቸው ማለት ነው ሶ እነዚህ ያደጉ በጣም ኢኮኖሚ መስላቸው በጣም ስትሮንግ ኢኮኖሚ ኤንድ ሚሊታሪ መስል ያላቸው ግን ፕሪፈር የሚያደርጉት ምንድነው ዩኒላተራል ምን ይለውን ነው ማለት ነው right so they play the carrot and stick diplomacy to affect the outcome of events እነዚህ carrot and stick የሚባል ታውቃላችሁ የሱን ምን ፕሪንሲፕል ይጠቀማሉ እነዚህ ማለት ነው የሌሎችን ወይም ኢቨንቶችን የኢቨንቶችን ውጤት ለመቆጣጠር ማለት ነው so intervention ለምሳሌ threat of use of force intervene በማድረግ force በመጠቀም and sometimes use of force right are some of the tactics that will be employed to influence the behavior of others ስለዚህ የሌሎችን ሀገር ባህሪ ለመቀየር ፎርስ ሊጠቀሙ ይችላሉ ኢንተርቬንት ሊያደርጉ ይችላሉ የተለያዩ ፓወሮች ይጠቀማሉ እነዚህ ፓወር ያላቸው ሀገሮች ማለት so the more unitary a state is the more likely to initiate actions in international relation or to resist initiate taken by others እንግዲህ በጣም ፓወር ያላት ሀገር ነች ማለት ነው ዩኒላተሪ ስቴት የምትሆነው ብዙ ጊዜ right unilateral የምትሆነው ማለት ነው so in the next instrument of foreign policy የሚለው እናያለን ማለት ነው በኔክስት ቪዲዮ መልካም ጊዜ